እንግዲህ ሁለት ቀብር ስነ ስርዓቶች ነው በዛሬው ዕለት በኢየሩሳሌም ይፈጸሙት አይደለም? ናው ዛሬ በኢየሩሳሌም ኢትዮጵያ አገዳም ውስጥ የሚወጣው ማለት እንደዚህ ሁለት ተስከሪኖቹ መጀመሪያ ሙሃይ ጽጌ ማርያም ገብሩ እሳቸው እንግዲህ በ99ኛ ዓመታቸው መጀመሪያ ኢትዮጵያዊ ኢትዮጵያኒስ የታወቁት እንደገና ባለፈው ሳምንት ባለቤቷ እጅ ህይወቷ ያለፈው አዲስ አለባ የእሷ የቀብር ስነ ስርዓት ነው። የሁለቱም ቀብር ስነ ስርዓት ለማክበር እንግዲህ ብዛት ያላቸው ሰዎች እዚህ ኪዳነ ምሕረት ተገኝተዋል። በአሁኑ ሰዓት ልክ አስከሬኑ ወደ ቀብር ስነ ስርዓት የሚፈጽምበት ወደ መካነ መቃብሩ እየተጓዙ ነው ያለ። ወደ እዚህ ቤተክርስቲያን ውስጥ ከ200 በላይ የሚበልጡ አሉ በዚህ ቀብር ስነ ስርዓት ሲሳተፉ የመጡት። እንግዲህ ሌላ አውቶቡስም አለ በተለያዩ በክፍለ ሀገራት የተዘጋጁም አሁን የሚመጡም አሉ። ቀጥታም ቆይ አይቸው ማለት መቃብሩ ስነ ስርዓት ላይ ለመገኘት በሀዘኑ ሳታፊ ለመሆን ከየቦታው ነው የመጣው ህዝቡ ነው የምትለኝ? አዎ ከየቦታው የመጣው ሁሉ ብዙም እንኳን የዛሬ ቀን እንግዲህ አርብ ስለሆነ ብዛት ያላቸው ሰዎች ባይመጡም አሁን የሚመጡ በብዛት አሉ። ከዚህ እንግዲህ ከ200 በላይ ያሉ ሰዎች የሄዱ ወደ ከብሰታ ለመሳተፍ በመውጣት ላይ ያሉ እና አኪል በጣም የሚያሳዝን ቦታ ነው። በጣም ያለው ሀዘን እዚህ ያለው በሙሉ በጣም ያለቅሱ ስታይ በጣም ሜት ነው የሚነካ ነው ውስጥ ነው የሚነካ ነው። በተለይ ደግሞ እቺ አዲስ ከባባሏ እጅ የተገደለችው እሷ ምንም ዘመድ የላትም እዚህ ሲሆኖም ግን ሀገር እስራኤል ውስጥ የሚኖሩ ኢትዮጵያውያን በከፊሎች መጣው እዚህ እሷን የመጨረሻ ግብዓተ መሬት ሽኝት ላይ ተገኝተዋል። ሁሉም እንደምሰማ እንግዲህ ያው ምናልባት በባክግራውንድ ትሰሙት ይሆናል ያለው ለቅሶ እና እየሰማን ነው። ብዙ መናገርን የሚከብድ ነው። ፋሲል በጣም የሚያሳዝን ነው። እንግዲህ አዲስ ባለፈው ሳምንት ነው በባሏ እጅ የተገደለችው። አንድ ልጅም አላት። ልጇም ኢትዮጵያ ነው ያለው። እሱም እንግዲህ ያው ቻ ፋሲል አንዳንድ መናገር የሚያቅት ሁኔታ ላይ ያጋጥማል እና በጣም እዚህ ያለው ሰው በሙሉ ሳይሆን ሁሉም ሀዘንተኛ ነው የሚመስለው ያለው ሁኔታ። እንግዲህ በእኛ በባህላችን መሰረት ደግሞ እንግዲህ ሀዘንተኛ ሆኖ መገኘት በቀብር ስነ ስርዓት ላይም ሽኝት ላይም ያለው ድባብ ይኸውልህ። የሚገርመው የማሆይ ቀብር ስነ ስርዓት አይቸው እሷ እንኳን እድሜያቸውም ደርሶ ቢሆን ማንኛውም ሰው መቼም እስከ 100 ዓመት ይኑር እንላለን። ግን በጣም የሚያሳዝነው የአዲስ ዘባ እንኳን አንድ ዓመት ነው መሰለኝ ይኖረችው አይደለ? በአንድ ዓመቷ ባሏ እንደዚህ አድርጎ ገሏት። ያው እስር ቤት ውስጥ ይገኛል አሁን። በተለይ የሚያሳዝነው ዘመድ ስለሌላት ነገር ግን ትላንትና ታስታውሳለህ ዘነበን ከኢየሩሳሌም አነጋግረው ነበር። ትውልድ ኢትዮጵያውና ኢትዮጵያውያን እዚህ ሀገር ያለነው አስፈላጊውን ትብብር ለማድረግ እየሞከርን ነው።